ድምፅ አልባው ገዳይ በዓመት 7.6 ሚሊዮን ሰው የሚቀጥፈው በሽታ ኩላሊት፣ ልብና ስትሮክን ጓደኞቹ ያደረገ በዓመት 1.28 ቢሊዮን ሰዎች እድሜያቸው ከ30 እስከ 79 የሆኑ ሰዎች በዚህ በሽታ ይጠቃሉ። የሚገርመው ደግሞ 46% ያክል ይሄ በሽታ እንዳያዛቸው ራሱ አያውቁም። እና እኔም ዛሬ ኖሎት ስፔሻሊቲ ክሊኒክ በመሄድ ከዶክተር አስማረ ጋር አጭር የሆነ ቆይታ አድርጌ ነበረ። በነገራችን ላይ ኖሎት ስፔሻሊቲ ክሊኒክ የሚገኘው በባህር ዳር ከተማ ቀበሌ 13 ከፍተኛ ፍርድ ቤት ጀርባ ሲሆን በአማረና ጽድት ባለ ግቢ ውስጥ የኤምአርአይ፣ ሲቲ ስካን፣ የልብ አልትራሳውንድ፣ የነርቭ ህክምና፣ ዲጂታል ራጅና አልትራሳውንድ ከዘመናዊ ላብራቶሪ ጋር ያገኛሉ። ይምጡ፣ በአገልግሎታቸው ረክተውና ተደስተው ይመለሳሉ። ዶክተር አስማረ ማኛው እባላለሁ። በኖሎት ስፔሻሊቲ ክሊኒክ ውስጥ የስፔሻሊስት ሐኪምና ባለቤት ነኝ። ደም ብዛት ወይም ደግሞ ደም ግፊት ብለን የምናውቀው ህመም ነው። ክሮኒክ ኢልነስ ወይም ደግሞ ተላላፊ ያልሆኑ የረጅም ጊዜ ህመሞች ከምንላቸው በቸው ውስጥ አንዱ ነው። ደም ግፊት ብለን የምንሰይመው ቁጥር ወይም ደግሞ የምንሰጠው ታማሚዎች በሰውነታቸው ውስጥ ጉዳት የሚያመጣ የደም ብዛት መጠን ወይም ደግሞ የደም ግፊት መጠን ካላቸው የደም ግፊት አላቸው ብለን ልንሰይም እንችላለን። ቁጥሩ ብቻ አይደለም እዚህ ጋር አንዱ ዋናው እንትን ማለት ያለበት ቁጥሩ ብቻ ሳይሆን ጉዳት የሚያመጣ የደም ግፊት መጠን ከሆነ ደም ግፊት ነው ልንለው እንችላለን። ቁጥሩ ከሰው ሰው ሊለያይ ይችላል፣ እንደ አላቸው ህመምም ሊለያይ ይችላል። ስለዚህ ቁጥሩ ብቻ አይወሰድም ብዙ ጊዜ። ዝም ብሎ ግን ሌላ ህመም ከሌላቸው ምን ካላቸው የተወሰነ ቁጥር እናስቀምጣለን እንጂ ጉዳት የሚያመጣ በሐኪም ታይቶ ጉዳት የሚያመጣ የደም ግፊት መጠን ነው ከተባለ ያ የደም ግፊት ሊባል ይችላል። ደም ግፊት ሁለት አይነት ነው እንደ ምክንያት ስንገልጸው በሁለት ልንከፍለው እንችላለን። ምክንያት ያለውና ምክንያት የሌለው ብለን ማለት ነው። ምክንያት ያለው የደም ግፊት የምንላቸው በሌሎች ህመሞች ምክንያት የሚመጣ የደም ግፊት ማለት ነው። ለምሳሌ አንድ ሰው ኩላሊቱን ከታመመ የደም ግፊት ሊይዘው ይችላል። ነፍሰ ጡሮች የደም ግፊት ሊያማቸው ይችላል። የእንቅርት ህመም፣ እነዚህ የመሳሰሉ ህመም ያላቸው ሰዎች፣ ስኳር ህመም ያላቸው ሰዎች ግፊት ሊያማቸው ይችላል። ይሄ ሰከንደሪ ወይም ደግሞ በሌሎች ህመሞች ምክንያት የሚመጣ የደም ግፊት እንለዋለን ማለት ነው። ምክንያት ያለው ማለት ነው። ሌላው ደግሞ ምክንያት የሌለው ወይም ደግሞ ኢሴንሻል ሃይፐርቴንሽን የሚባለው ወይም ደግሞ ፕራይመሪ ሃይፐርቴንሽን የሚባለው ነው። ምንም አይነት ሌላ ህመም ወይም ደግሞ ለግፊቱ ምክንያት የሆነ ነገር ሳይኖር ሰዎቹ ግን ግፊት ሲኖራቸው የሚመጣ የግፊት ህመም ማለት ነው። እንደ ቁጥር ስናያቸው በብዛት ከ95% በላይ የሚሆነው ሰው ፕራይመሪ ሃይፐርቴንሽን ወይም ደግሞ ምክንያት የሌለው የደም ግፊት ታማሚ ነው። ምክንያት ያለው ወይም ደግሞ ሰከንዳሪ ሃይፐርቴንሽን የሚባለውን የሚያማቸው ከ5% በታች ናቸው እና እነዚህ ምክንያት ያለው ወይም ደግሞ ምክንያት ተከትሎ የሚመጣ ግፊት ያመማቸው ሰዎች ምክንያቱ የሚጠፋ ከሆነ ምክንያቱ ሲጠፋ ግፊቱም ይጠፋል። ለምሳሌ በእርግዝና ምክንያት የመጣ የደም ግፊት ስትወልድ፣ እናቲቱ ስትወልድ ግፊቱም ሊጠፋ ይችላል። ኖርማል የሚባለው ወይም ደግሞ ጤነኛ የደም ግፊት የሚባለው ቁጥር እንደ ሰው ይለያያል። ግፊትን ትርጉሙን ስንሰጥ በጤና ላይ በአንድ ሰው ጤና ላይ ችግር የሚፈጥር በአካላቱ በውስጣዊ የሰውነት ክፍሎቹ ጉዳት የሚያመጣ የደም ግፊት ቁጥር ግፊት ተብሎ ሊወሰድ ይችላል። በአጠቃላይ እንደ ጤነኛ የደም ግፊት ብለን የምንወስደው የላይኛው ወይም ደግሞ ሲስቶሊክ እንለዋለን ከ90 እስከ 139 እንደ ጤነኛ አድርገን እንወስደዋለን። የታችኛው ወይም ዲያስቶሊክ የሚባለውን ደግሞ ከ60 እስከ 89 እንደ ኖርማል ወይም ደግሞ ጤነኛ አድርገን ልንወስደው እንችላለን። ይህ ግን መታወቅ ያለበት እንዳልኳችሁ ሌሎች ህመሞች የሉም ብለን ካሰብን ነው። የኩላሊት ህመም ሲኖር ለምሳሌ የጤነኛ ወይም ደግሞ ኖርማል የሚባለው ከዚህ ያነሰ ነው። ከ130 ከ120 ሁሉ ሊያንስ ይችላል። ስኳር ሲኖር፣ የልብ ህመም ሲኖር ከእነዚህ ሁሉ ያነሰ ነው እንደ ኖርማል የሚወሰደው እና ይህ ግን ዝም ብሎ ለማንኛውም ሰው እንትን የሚለው በዚህ መውሰድ እንችላለን። ግፊት ምልክት የለውም። ድምፅ አልባ ገዳይ ነው የሚባለው ግፊት
ስኳርም እንደዚሁ ምልክት ከሌላቸው ህመሞች ውስጥ የሚደመሩ ወይም ደግሞ የሚጨመሩ ህመሞች ናቸው እና ሰዎች አንዳንድ ጊዜ ራሴን አመመ ያኔ ብዣለ ብለው ሊመጡ ይችላሉ። ያ ግን የግፊት ስፔሲፊካሊ ወይም ደግሞ ግፊትን የሚያመለክት የህመም ምልክት አይደለም። በአጠቃላይ ግፊት ምልክት የለውም ብለን ነው የምንወስደው እና ሰዎቹ ግፊታቸውን ማወቅ አለባቸው ተለክተው። ማንኛውም ሰው በተለይ ደግሞ እድሜ እየጨመረ ከሄደ በቤተሰብም ግፊት ካለ ሌሎች ህመሞችም ካሉ ግፊታቸውን መለካት አለባቸው። ካልተለካ አይታወቅም። ራስ ማመም የግፊት ምልክት ነው ተብሎ አይወሰድም። ምናልባት ግፊቱ በጣም ከፍ ካለና ችግር ሊፈጥር ከተቃረበ የአይን ብርዥ ማለት የእይታ ጥራት አለመኖር እንዲህ አይነት ነገሮች ሊከሰቱ ይችላሉ። ግን እዚያ ሳይደርስ ህክምናውን ለማግኘት ሁሉም ሰው በሚባል ደረጃ ሁሉም ሰው በተለይ ደግሞ የግፊት በዘመዶቻቸው ላይ ግፊት ያላቸው ሌሎች ህመሞች ያሏቸው ሰዎች ግፊታቸውን ተለክተው ማወቅ አለባቸው እና ግፊት ምልክት የለውም፣ ድምፅ አልባ ገዳይ ነው የሚባለው። ግፊት እንግዲህ ግፊት አንድ ጊዜ ከመጣ ምክንያቱ ማለት በምክንያት የመጣ ካልሆነ በስተቀር የሚጠፋ ህመም አይደለም፣ አብሮን የሚኖር ነው። ግፊትን የምናክምበትን ምክንያት ሌሎች ችግሮችን እንዳያመጣ ነው። ሌሎች ችግሮችን እና ግፊቱ በመኖሩ ምክንያት የሚጎዱ የሰውነታችን ክፍሎች አሉ። በዋናነት የሚጎዱት የኩላሊት ጉዳት ይገጥመናል፣ የልብ ህመም ይገጥመናል፣ የአይን ህመም ይገጥመናል። ከዚያም አልፎ ደግሞ ሲሄድ ግፊቱ በጣም ከፍ ሲል ስትሮክ የሚባል ህመም ይመጣል። ስትሮክ የሚባለው ደግሞ ጭንቅላታችን ላይ ወይም ደግሞ ነርቫችን የነርቭ የስራ ሂደት ላይ ችግር የሚፈጥር ህመም ነው እና ብዙ ሰዎች አሁን በሚዲያም በምን የምንሰማው ኩላሊታቸውን ታመው ሌሎች ነገሮችን ሲያወሩ የምንሰማው ብዙ የልብ ታማሚዎች ብዙዎቹ ከዚህ ከግፊት ጋር የተያያዘ ነው። ምናልባት ስኳር፣ ግፊት ከእነዚህ ጋር የተያያዘ ነው ብዙዎቹ ማለት ነው። አንዳንድ ሰዎችን አይታችሁ ከሆነ ሰውነታቸው ግማሽ ሰውነታቸው ሰንፎ መጓዝ አቅታቸው በድጋፍ እየሄዱ ወይ በዊልቸር እየሄዱ ታያቸው ይሆናል እና እነዚህ ሁሉ ከግፊት ጋር የተያያዙ ህመሞች የመሆን እድላቸው ከፍተኛ ነው። ምክንያቱም በግፊት የመምጣት እድሉ ብዙ ነው። በዚህ ምክንያት ግፊት የሚፈጥረው ማለት ነው። አይናቸው ተቸግረው ማየት አቅቷቸው የተለያዩ ለማየት የሚያስፈልጓቸውን እርዳታዎች የሚጠቀሙ ሰዎች ሁሉ ብዙዎቹ ከግፊት ጋር የተገናኙ ናቸው እና በዋናነት እነዚህን ያመጣሉ። አንዳንዱ አልፎ አልፎ ሲሄድ እግራችን ድረስ ታች እግር ድረስ ሄዶ የደም ቧንቧዎችን ጎድቷቸው እግራቸው ለሌላ አደጋ ለሌላ ህመም የሚጠቁ ሰዎችም በግፊት ህመም የሚመጡ ናቸው ብዙዎቹ ማለት ነው። ጨው ያለው ምግብ አብዝቶ መመገብ፣ በብዛቸው መመገብ፣ አልኮል፣ ቅባት ያለው ምግብ መመገብ፣ የሰውነት ክብደት መጨመር፣ እነዚህ እና ቁጭ ብሎ መዋል፣ እንቅስቃሴ የሌለው የህይወት ዘይቤ ማለት ነው። እነዚህ ነገሮች ለግፊት ህመም፣ ለኮሌስትሮል ህመም፣ ለስኳር ህመም ያጋልጡናል እነዚህ ነገሮች እና የህይወት የኑሮ ዘይቤያችንን ማሻሻል አስፈላጊ ነው። ግፊት የሚፈጠረው የደም ቧንቧው ኢላስቲሲቲውን ወይም ደግሞ የመለጠጥ አቅሙን ሲያጣ ነው። እነዚህ በምን ምክንያት ይመጣሉ? የደም ቧንቧው በውስጡ በኩል ቅባት ያለው ነገር ሲከማች ማለት ኮሌስትሮል የምንለው ነገር ሲበዛ ማለት ነው። ይህ ቅባት በመመገብ አብዝቶ ቅባት በመመገብ አልኮል በመጠጣት በክብደት መጨመር የሚከሰት ነው። ሲጋራ በማጨስ ይከሰታል እንደዚህ አይነቱ ነገር ማለት ነው እና በእርግጥ እድሜም ሲጨምር እንደዚህ አይነት ነገሮች የደም ቧንቧው ኢላስቲሲቲውን ወይም ደግሞ የመለጠጥ አቅሙን ማጣት ይኖራል። ስለዚህ በዋናነት የኑሮ ዘይቤያችንን ማስተካከል ነው ትልቁ ነገር። እነዚህ ምንን ያካትታል? የሰውነት እንቅስቃሴን ማድረግ፣ በእግር መጓዝ ጥሩ ነው። እንደው ሰው በታክሲ በራሱ መኪና በምንም ይንቀሳቀሳል፣ ግን ለስራ ተብሎ እነዚህ የትራንስፖርት አጋዦች ቢኖሩም ለጤና ተብሎ ደግሞ በእግር መንቀሳቀስን እንደ ልማድ ማየት አለበት። ሰው ማዘውተር አለበት፣ ባህሉ ማድረግ አለበት፣ አመጋገቡን ማስተካከል አለበት። ከቅባት ነፃ የሆነ ምግብ መመገብ፣ ጨው የሌለው ምግብ መመገብ፣ ክብደቱን መቆጣጠር አለበት። ሰው የተመጣጠነ የሰውነት ክብደት እንዲኖረው ያስፈልጋልና ቢቻል ስፖርት ቤት እየሄዱ መስራት፣ ባይቻል ሰው በሚችለው መልኩ ብቻ የሰውነት እንቅስቃሴ አድርጎ
ክብደቱን ማስተካከል መቻል አለበት። አልኮል የሚጠጡ ሰዎች አልኮል ማቆም፣ ሲጋራ ማቆም ያስፈልጋል። እነዚህ ነገሮች ምናደርግ ከሆነ ከግፊት ብቻ አይደለም ከሌሎችም ጎጂ በሽታዎች ተጠብቀን ልኖር እንችላለን። ከስኳር፣ ከግፊት፣ ከኮሌስትሮል ተጠብቀን ልኖር እንችላለን እና እነዚህ ዋናና አስፈላጊ ነገሮች ናቸው ከመታመማችን በፊት ልናደርጋቸው የሚገቡን ማለት ነው። ደም ግፊት መዳን የሚችል ህመም አይደለም። ሆኖም ግን መዳን የሚለው ምንድን ነው? እዚህ ትንሽ ለመጨመር መዳን የሚለው ሰው በሚረዳው መልኩ ከህመሙ ነፃ መሆንና ከህመሙ ከችግሩ ነፃ መሆን የተለያዩ ነገሮች ናቸው። ህመሙ ኖሮንም ከችግሩ ነፃ ሆነን ልንኖር እንችላለን። በህክምና ይህ ትልቅ ነገር ነው፣ ትልቅ አቺቭመንት ነው ለእኛ ማለት ነው። ሆኖም ግን ከህመሙ ነፃ መሆን ደግሞ አንድ ሌላ ጉዳይ ነው። ለምሳሌ ወባ ቢያመን የወባ መድኃኒት ወስደን ከወባ ነፃ እንሆናለን። ከወባ ነፃ እሱ መዳን ሊባል ይችላል፣ ኪውር የምንለው ማለት ነው። ስኳራሞን የስኳር መድኃኒት ወስደን ስኳሩን በምንፈልገው ቁጥር አስተካክለን መኖር ከቻለን ይሄ ከመዳን የተናነሰ አይደለም። ምንድን ነው ልዩነቱ? መድኃኒት መውሰድ ነው የሚያስፈልገን ማለት። ግፊትም እንደዚያ ነው። ግፊቱ አይጠፋም። የማይጠፋ አይነት የግፊት ህመም ከሆነ አይጠፋም። አብዛኛው እንደዚያ ስለሆነ አይጠፋም ብለን እንወስዳለን። ሆኖም ግን ግፊቱ ከሚያመጣቸው ውጤቶች፣ ተጽዕኖዎች ነፃ መሆን ከቻልን ከመድኃኒት የተናነሰ ነው አንልም እኛ ማለት ነው። መድኃኒት እየወሰድን ከግፊት ተጽዕኖ ግን ነፃ መሆን እንችላለን። ያንን እንደ መዳን ብንቆጥረው ጥሩ ነው። ምክንያቱም ምንድነው ልዩነቱ? መድኃኒት መውሰድ ብቻ ነው ማለት ነው እንጂ ግፊት አንድ ጊዜ ከመጣ ሙሉ በሙሉ የሚጠፋ ህመም አይደለም። ትክክል ነው። እድሜ በጨመረ ቁጥር የግፊት ተጋላጭነት ይጨምራል። ስለዚህ ሴት ስታርጥ ማለት የወር አበባዋ ሲቆም ማለት ነው። የወር አበባዋ ሲቆም ማለት እድሜዋ በጨመረ ቁጥር ማለት ነው። ስለዚህ በእድሜ በኩል የምታገኘው የሚመጣ ሪስክ ፋክተር አለ ወይም ደግሞ ተጋላጭነት አለ። በዚያ ልክ ለግፊት የመያዝ እድሏ በዚያ ልክ ሊጨምር ይችላል። ለስንፈተ ወሲብ ምክንያት ከሆኑ ነገሮች ብዙ ናቸው። ከነዚያ ውስጥ አንዱ ግፊት እንደ ምክንያት ሊጠቀስ ይችላል። ስንፈተ ወሲብ ማለት አንዱ ከምክንያቶች ውስጥ አንዱ ጥሩ የሆነ የደም ፍሰት ወደ ብልት ሳይኖር ሲቀር የሚከሰት ህመም ነው። ወደ ብልት ሳይሄድ ሲቀር ይህንን ከሚያመጡ ነገሮች ውስጥ አንዱ ግፊት ነው። ግፊት እና ለግፊት ተጋላጭነት ያላቸው ነገሮች ለምሳሌ ኮሌስትሮል፣ ቅባት ሲበዛ ማለት ነው፣ ስኳር የሚያጨሱ ሰዎች፣ አልኮል የሚጠጡ ሰዎች፣ ማንኛውም የደም ቧንቧውን ወይም ደግሞ ወደ ብልት የሚሄደውን የደም ቧንቧ የደም ፍሰቱን በጥሩ ሁኔታ እንዳይሄድ የሚያደርጉ ነገሮች ሁሉ ስንፈተ ወሲብ ሊያመጡ ይችላሉ እና ከነዚህ ውስጥ አንዱ ግፊት ነው፣ ሊያመጣ ይችላል። ትክክል ነው። አንድ ሰው እንግዲህ ግፊት ካለበት ግፊት መኖሩን ተመርምሮ ወይም ተለክቶ ካወቀ መታከም አለበት። ካልታከመ ቀደም ብለን የጠቀስናቸው ችግሮች ሁሉ ሊከሰቱበት ይችላሉ። ምንድነው ብዙ ጊዜ የሚያጋጥመን ምልክት ስለሌለው ወይ ቁርጠት ወይ ፍልጠት ስለሌለው ሰዎቹ የሕክምናውን ውጤት አያዩትም። አንድ ሰው ለምሳሌ ራሱን አሞት የራስ ማስታገሻ መድኃኒት ቢሰጠው እና ቢድን የህመሙን ውጤት ስለሚያየው መድኃኒቱን ሊወደው ይችላል። ግፊት ግን እንደዚህ አይደለም። ግፊት እያለውም የህመም ስሜት የለውም። ግፊት መድኃኒት እየወሰደና ግፊቱ ሲስተካከልም የተለየ ለውጥ አያይም። በዚህ ምክንያት ብዙ ሰዎች አይታከሙም። ይህ ስህተት ነው። ስለዚህ ቀደም ብለን የጠቀስናቸው የኩላሊት፣ የአይን፣ የነርቭ፣ የልብ የመሳሰሉ ችግሮችን ምን እንዳይከሰቱ የምናደርገው ግፊትን በአግባቡ ስናክም ነው። ስለዚህ አንድ ሰው ግፊት እንዳለበት ከታወቀ ሐኪም ጋር ደርሶ ምክር ማግኘት አለበት። ግፊትን የሚያባብሱ ነገሮችን ማቆም አለበት። ከሐኪም ጋር እየተመካከረ መድኃኒት ሲጀመር ወይ ሳይጀመር የሚለውን ተመካክሮ የሚያስጀምር ከሆነ የግድ ምልክት ሳይጠብቅ ቀደም ብለን እንደተናገርነው ምልክት የሌለው በሽታ ስለሆነ ምልክቱን ሳይጠብቅ ሌላ ነገር ሳይጠብቅ ቶሎ ብሎ ሕክምናውን ማግኘት አለበትና መታከም አለበት። በጣም ጥሩ ነው። ከሕክምናው ጋር ተያይዞ ብዙ ጊዜ የሚነሱ ነገሮች ህመሙ የማይጠፋ ስለሆነ ለሁልጊዜ መድኃኒት መውሰድ አንፈልግም ብለው ነው ብዙዎቹ የሚሸሹት ከሕክምናው ማለት ነው። እና ሕክምናውን በሁለት ከፍለን ልናየው እንችላለን። የግፊቱ ደረጃ አለው። ደረጃ 1 ደረጃ 2 እያለ ይሄዳል። ግፊቱ በጣም የከፋ ካልሆነ ሌሎች ተጨማት ደረጃ 2 ካልገባ ሌሎች ተጨማሪ ህመሞች ከሌሉት ታካሚው ማለት ግፊት ያለው ሰው ወይም ያላት ሰው ሌሎች ተጨማሪ ህመሞች ከሌሏቸው
ህመሙን የሚያባብሱ ሌሎች ነገሮች ከሌሏቸው እና የግፊቱ ደረጃ ብዙ ያልጨመረ ከሆነ ያለ መድኃኒት ልናክም እንችላለን። ያለ መድኃኒት ማለት ምን ማለት ነው? ሰዎቹ በህይወታቸው በህይወት ዘይቤያቸው ወይም በኑሮ ዘይቤያቸው ማቆም ያለባቸውን ነገር እንዲያቆሙ፣ እንቅስቃሴ ማያደርጉ ከሆነ እንቅስቃሴ እንዲያደርጉ፣ ክብደታቸው በጣም የጨመረ ከሆነ ክብደታቸው እንዲጨምሩ፣ አመጋገባቸውን እንዲያስተካክሉ አድርገን ተመካክረን ክትትል እያደረጉ በዚህ ልክ ግፊቱን መቆጣጠር ከቻልን የተወሰነ ጊዜም ቢሆን በዚህ መሄድ እንችላለን። ይሄ አንደኛው የህክምናው ዘይቤ ነው፣ የህክምናው ሞዳሊቲ ነው፣ ነን ፋርማኮሎጂክ ትሪትመንት የምንለው ማለት ነው። ሆኖም ግን እንደዚህም ሆኖ ግፊቱ ማይስተካከል ከሆነ ግፊቱ ደረጃው ከፍ ያለ ከሆነ ስቴጅ 2 እና ከዚያ በላይ ከሆነ መጀመሪያውኑ መድኃኒት ልንጀምር እንችላለን። ቀደም ብለን የተነጋገርናቸው ነገሮች አብረው የሚቀጥሉ ናቸው። መድኃኒት ጀመሩም አልጀመሩም እያንዳንዱ ግፊት ያለው ታካሚ ወይም ታማሚ የህይወት ዘይቤውን ማስተካከል መቻል አለበት፣ አመጋገቡን ማስተካከል መቻል አለበት፣ ክብደት መቀነስ መቻል አለበት እና መድኃኒትም እየወሰደ ማለት ነው። ስለዚህ ለዚያ የሚያደርስ ለመድኃኒት የሚያደርስ የግፊት መጠን ላይ ካለ መድኃኒት መውሰድ አለበት። ከሌሎች ችግሮች ግፊት ከሚያመጣቸው ችግሮች ለመቆጠብ መድኃኒት መውሰድ የግድ ይሆንበታል ማለት ነው። ብዙ ጊዜ የሚያነሱት ዛሬ ጀምሬ ሁልጊዜ መድኃኒት አልወስድም የሚል ነው። እንግዲህ በሽታው ማይለቅ ከሆነ ህመሙ አብሮ የሚኖር ከሆነ መድኃኒት መውሰዱ በራሱ ችግር አይደለም። ችግሩ ኦልሬዲ ከሰውየው ጋር አለ ወይም ከታማሚው ጋር አለ። ችግሩን ይዞ መቀመጥ ነው ወይስ ቢያንስ ችግሩን እየተከላከሉ መቀመጥ ነው የሚመረጠው የሚለውን ለእያንዳንዱ ሰው ህሊና መተው የምንችለው ፍርድ ይሆናል ማለት ነው። መድኃኒት እየወሰድን ቢያንስ የተወሰኑ ችግሮችን ልንቀርፍ እንችላለን። ስትሮክ የሚባለው ህመም ላይመጣ እንዳይመጣ ልንከላከል እንችላለን። የልብ ህመም፣ የኩላሊት ህመም እንዳይመጣ ልንከላከል እንችላለን። መድኃኒት ሳንወስድ ቁጭ ምንል ከሆነ ግን እነዚህ ነገሮች ላለመምጣታቸው ምንም ዋስትና የለንም ማለት ነው። ስለዚህ ሰዎቹ በዚህ ሊመለከቱት ይገባል። ሁለተኛው የሚነሳው መድኃኒቱ ይለምዳል የሚል ነው። ብዙ ጊዜ ታካሚዎች የሚያነሱት ማለት ነው። የሚለምድ መድኃኒት ማለት ምን ማለት ነው? በሆነ ምክንያት የተወሰነ መድኃኒት በህመምም ይሁን በሌላ ምክንያትም ይሁን መድኃኒት ወስደን በኋላ ያለዚያ መድኃኒት መንቀሳቀስ የማንችል ከሆነ መድኃኒት ለመደ እንላለን። መድኃኒት መልመድ ማለት እንደዚህ ነው። ሆኖም ግን የግፊት መድኃኒት፣ የስኳር መድኃኒት እንዲሁ አብሬ ላንሳው ብዬ ነው፣ የሚለምዱ መድኃኒቶች አይደሉም። እነዚህ አይለምዱም ማለት መድኃኒቱን ብናቋርጠው በመድኃኒቱ ምክንያት የሚፈጠርብን ችግር የለም ማለት ነው። መድኃኒቱ አይለምድም ማለት ነው። ሆኖም ግን ግፊቱ የማይጠፋ ስለሆነ መድኃኒቱ በተቋረጠ ሰዓት ግፊቱ ተመልሶ ከፍ ይላል፣ ወደ ነበረበት ቁጥር ይጨምራል ማለት ነው። ያ ማለት ነው በመድኃኒቱ ምክንያት የምንከላከላቸውን ችግሮች አንከላከልም ማለት ነው፣ ወይም ግፊቱ የሚያመጣብንን ችግር እንቀበላለን ማለት ነው። በሌላ አነጋገር እንጂ መድኃኒት አይለምድም። ስለዚህ መድኃኒት ማንኛውም ታካሚ ሕክምናው ለዚያ ማለት ህመሙ ለዚያ የሚያበቃ ለመድኃኒት የሚያበቃ ቁጥር ላይ ከደረሰ መድኃኒት መውሰድ አለበት፣ መታከም አለበት፣ ክትትል ማድረግ አለበት፣ ከሐኪሙ ጋር እየተመካከረ ማድረግ የሚገባውን ሁሉ ነገር ማድረግ አለበት ማለት ነው። ዶክተር አስማረ ላደረጉልን ቃለ መጠይቅና ትብብር በጣም እናመሰግናለን። በመጨረሻም ምርቶቻችሁንና ድርጅቶቻችሁን እኛ ቪዲዮ ላይ ማስተዋወቅ ከፈለጋችሁ ከታች በማስቀምጠው ስልክ ወይም ስክሪኑ ላይ ባለው ስልክ ደውላችሁ ኮንታክት አድርጉን፣ ማስተዋወቂያ እንሰራላችኋለን። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ ላይክ አድርጉት፣ ሰብስክራይብ አድርጉ። ኮሜንት ላይ መጻፍ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው።